ሰላም ጤና ይስጥልኝ የዩቲዩብ ቤተሰቦች፣ እንዴት ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ዩቲዩብ ላይ ያየነውን ቪዲዮ እንዴት ነው ክሊር የምናረገው የሚለውን ነው ማሳያችሁ ማለት ነው። መጀመሪያ ዩቲዩብ ላይ እንደገባን በእንደዚህ አይነት መልኩ ይመጣልናል እና መጨረሻ ያሉ አምስት አይነት ጽሁፎች አሉ። ሆም፣ ኤክስፕሎር፣ ሰብስክሪፕሽን፣ ኢንቦክስ፣ ላብረሪ የሚለዋለች። እኛ ግን ላብረሪ የምትለውን በቀኝ በኩል ሆነ መጨረሻዋን ላብረሪ የምትለዋን እናካለን ማለት ነው። ከዛ በእንደዚህ አይነት መልኩ ይመጣልናል። ከምታዩት ቪዲዮ ስር ሂስቶሪ የምትል ጽሁፍ አለች። ሂስቶሪን እንነካለን። ከዛ በእንደዚህ አይነት መልኩ ከመጣልን በኋላ ሶስት ሶስት ነጥብ አለች፣ መጀመሪያ እላይ ማለት ነው። ቪዲዮ ጋር ሳይሆን እላይ ሶስት ነጥብ አለች፣ እሷን እንነካታለን። ሶስት ነጥቧን ከነካን በኋላ ሂስቶሪ ኮንትሮል የምትለው ትመጣለች። ሂስቶሪ ኮንትሮል የምትለዋን መልሰን እንነካለን ማለት ነው። ከዛ በእንደዚህ አይነት መልኩ ይመጣልናል። በእንደዚህ አይነት መልኩ ከመጣልን በኋላ እታች ምናምን ያለውን ትታችሁት መጀመሪያ ላይ ያለው ጽሁፍ ክሊር ዋች ሂስቶሪ የሚለውን እንነካለን ማለት ነው። ከዛ በእንደዚህ አይነት መልኩ ይመጣልናል። ከዛ ክሊር ዋች ሂስቶሪ እንላለን እነካለን። አበቃ ይሄ ነው ማለት ነው። ከእንደገና ስናጫውት እንደ አዲስ ይቆጥርልናል ማለት ነው። ክሊር ሆኗል ማለት ነው። አብራችሁኝ ስለቆያችሁ ከልብ ከልብ አመሰግናለሁ። እንደሚጠቅማችሁ ጥሩ መረጃ እንደሆነ ተስፋ አደርጋለሁ ጓደኞቼ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ባይ ባይ።